مجمريا نجزابر يتمسكنون كذا كتشلما هيوت انينا بركوبتن هيوت بزوج تاك الله جزينا سات بالوست بتام كبات بوتان بركو جيتا رتونيال مجمريا درجا كبر لجزابر هلا تشو جاجبتو لجيتا كبر الالتا امرو لجيتا كذي بمكتل بزوالا رازم سوست نگر نو من ناگرو جيتا يادرگون نگر اچن ياكل بتون اتي توات ست ناگرو اهن يائل تاگن يالاچو اني ازي کا مجمريا سمتا استي حواريو بتلبجينو مايو علاوكو استينن كاگن يزاري گدونا يالو بيه متچه زاچ افلاي قومي يالو نو باونت نو ملاچوت እግዚአብሔር ትልቅ ነው እግዚአብሔር ትልቅ ነው አሜን የመጣውት አመጣጤ ሌላ ነበር ጠጥቼ ዩሮፕ ቀን ብዙ ጠጥቼ አድሬ በቃ ከዛሬ በኋላ ይሄን ሰው የጠለው ሰው የምን እንዳለ ይስበኛል እሱ ጋር ሄጄ አያለው እነት በዛ ጉባኤ መሃል እነን ከጠራ ትክክለኛ ነብይ ነው ብዬ መጣውና እዛች ጫፍ ቆምኩ አስተውሳለሁ አንድ ቀራ አከባቢ ላባጆ ቤት ያለች ሴትዮን ጋና አንስቶ እንዳገለገለ እኔን አገኘ እዛ ዳር ያለው ናውጣ ረጅሙ ናውጣ ላይ እኔን ምታቆ ሾፌር ነኝ ዘራፊ በጥይት እንዲስተኩስ ማልፈራ ሰውዬ ከዚች እዚ መድረስ አቃተኝ በጣም ለጌታ ክብር ለጌታ ማለት ያለም መድረክ ከሆነ እንጨፍራለን ማን ማን ማይበር እዚ ጋ ግን እሳት ስላለ በጣም ኃይለኛ ነው ጋዜጣ ማንበብ አንችልም የእግዚአብሔር ክብር የሚገለጥበት ቦታ ነው ለምሳሌ ያይ ሊበልና ዳሞ ተራራ አንድ ሰው በእጁ ይገፋል አይገፋም ይሄን ዓለምን ሁሉ የሰራው አምላክን ነው እናመልከው እንዳትሳሳቱ እናንተ ሰዎች አምላክን ነው እናመልከው ከዛ ሊመለስና እኔን ምታቁ ያልኳችሁ እኔንና ከወንድሜ ጋር ያለውን ጉዳይ ተናግር ያለው እዚህ ቤት ላዋሪው ወንድሜ አይደለም በማላቹ ያለው ክፉ ነገር ይዞ አምላክ ለክብር ነው አንተን የደበቀው አለ ቀድጨ እኔ እዚህ ጋር መቅዳት አልቻልኩም ልጄ አሜሪካን ያለችው በዩቲዩብ ላይ ታቀርታ ለኔ ላከች አየሁት 1991 አሰብ ከጫው በጀመረ 91 ጀምሮ ቁጠሩ ፊት ለፊት የኔ ቤት እንደዚህ ነው የሱ ቤት እንደዚህ ነው የሱ ልጆች እኔ ቤት አይገቡም የኔ ልጆች እሱ ቤት አይገቡም ተለያይተን ነበር የሚኖረው ሐዋርያው እስራኤል ዳንሳ እግዚአብሔር ለኛ ስለሰጠ አንድ አጨብጭቡልን ለጌታ ክብር በእውነት ነው ምላችሁት ከዛን ቀን ጀምሮ አሁን የምታውቁት ታውቃላችሁ ቃል ከወጣ ቀን ጀምሮ እናተን ለሰበብ እግዚአብሔር አስተማማት በሰሚ ሁሉ ሰላም ይወላል የደሰም መርገም ይሰበራል አለ ተሰበረ የሞተችው እናተን አስርቶ ዛሬ ወተት ላሚቱ ወለደች ወተት ያለበች ነው አረ ለጌታ ክብር ጮጭብጨባ ድንቁ ኢየሱስ ድንቅን ያደረገው ከዛ አሁን በሰብ በሙሉ ተበታተነው ያለው ሁላችን አሁን ለጌታ ክብር ጮት ከዛ ለካ ከሶፊት ቅርፊት ሲወርቅ ነው ሰው የቆመበትን የሚያየው እኔ በፊት ዓለም ላይ ያለው ሌላ ሌላ ነገር ነው የሚታየኝ የወንድሜ ፍቅር አይገበኝም የሰው ፍቅር አይገበኝም ነበር ለካ ጌታ እውነት በጣም ይወደኛል እኔ ጌታ እንዲገለኝ ፈልጌ ብዙ ነገር ወኛሉ ግን ጌታ አልገደለኝም ለምን ብራጥቻ አይደለም ካንድም ሁለት ሶስት ቤት አለኝ ንብረት አለኝ መታቆት አቃላችሁ ለምን በቀኝ ይሄ ዓለም አልኩት እግዚአብሔር ግን አቆየና አሁን በሰው ሁሉ አንድ ሆነን ሙሉ እነን ይዞ ፋሲካ ሆቴል ቁርጣ ብለን ባላለን የታላቂተ ናዝሬት ያለችው መጣ እናተ ሲታመም የተወጪው ከጎን ቆጭ ዓለሙ ትራከር ምነደው ታቃላች ወዲቶች እሱም መቶ ጎን ላይ አዲስ አበባ ላይ ያለው እዚ ሶዶ ላይ ኢንጂነር ነበር ማንዲስ ነበር አብዮት እኔ መጨረሻ ያለው ከአዲስ አበባ መቶ ሁላችን ወንድሜ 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 ማባባል ጀመረ ለጌታ አለልታ ጮጭብጨባ
ለጌታ ጭብጨባ ጮት ይሁና ሲ ሲ ሲ ሲ የሆነለት እንዲህ ነው በቃ ኢየሱስ ጌታ ነው ትልቅ የሆነው አንኳሩን ላውን ምናገረው አፖስትል እንደዚህ አውጥቼ ሰጣውት ስልከን እዚች ጋር ያዘና እንዲህ አይቶ እኔ አለቀርኩ ሜሮን ትባረካለ ሜሮን የኔ ልጅ ናት አሜሪካ ያለች እኔ ለጌታ ከበረ አይቅለልባችሁ የሚባል ነገር ከዚህ ጋር በደንብ አስምራችሁ ያዙት እንዲህ አየና ሜሮን ትባረክ ለሷ ሚሳካላት አለ አሜን ቢወሰርኩት እዚች ጋር 6 አመቷ ነው ከሄደች ጌታ ክብሩን ይሰደው ቢላ ቤት አሜሪካን ውስጥ 20 አመት ያሉ ሰዎች ያልገዙትን ቢላ ቤት ጌታ ሰጣ ለጌታ ክብር ለጌታ ክብር ለጌታ ለታ ክብር ይሁን ሲድገሙና ለጌታ አለልታ ጭብጨባ ጮታ አሰሙ ከጎናቹ ያለውን ሰው ነካ አድርጉልኝና ድንቁ ኢየሱስ በሉት ድንቅ ያደርጋል በሉልኝ በጣም የሚገራርሙ ናቸው እንዴት እንደሰማችሁት እንዳዳማጣችሁ ባላውቅም በጣም የሚገርም ነው ሲጸለይለት እዚህ ጉባኤው ስለነበርኩኝና ፎቶውን አይተናል በቃ ሞታለች የተባለ አባ እንኳን ያዘነን በቃ እግዚአብሔር ጣልቃ ይግባ ብሎ ጸልዮ ነገሩን ጸልዮ የሸኘው ማለት ነው ያቺ ሴት አባ እዚ ሲጸልይ እዛ ሆስፒታል ነቃች ትንሽ ሊጨምር በሷ ላይ ጎስ ከነካካ ይቀር ሐዋርያው ጸለየ በእውነት በእውነት በጌታ ይሄ ሰዓት ነው እውነት ነው የምናገራችሁ ትመጣለች አሁን ጌታ ቢፈቅድ በዚህ ሳምንት ቆማለች አልቋል ሞታለች ለክሶ ነው ማየው አለ ሐዋርያው እውነት ነው የጌታ ሰው እግዚአብሔር ያከብረ እውነት ነው እኛ ቤት የምታውቁት ጋቦታውን ቶላይ ሙሉ ቆርቆሮ አጥር ተጭኖ ሄዶ ቆርቆሮ እየታጠረ ነው ትልቅ ባርዛፍ ተቆርጦ እንጨት ተፈልጧል ሞታል ተብለናቴ ሆስፒታል ላይ ሷ ያለች ወንድሜን ያው ሙሉ የምታውቁት አቃላችሁ መኪና ይዞ ናና እናቴ እኮ ሞታለች ምን ሰራለ ናውጣ አለ አልወጣም እኔ የሞት አዋጅ ላስተናግድ አይደለም በዚህ አመት ሞት አይሆንም ብሏል አላስተናግድም አረ ለጌታ ጮት በዚህ አመት ምን አይሆንም በዚህ አመት በቤታችሁ ሀዘን ለቅሶ አይሆንም ስል አሜን ብየተቀበለ አረ በጌታ እጆቻችሁን ከፍ አድርጉ የእግዚአብሔር ሰው ሐዋርያው እስራኤል ነው በዚህ አመት ሞት አይሆንም ያለው አዎ ሞት ሀዘን አይሆንም ስል አሜን አልኩ እኔም ለናገራ ልጁ እዚህ ያለው በጌታ በኢየሱስ ስም በዚህ አመት አንተ ቤት ድንገተኛ ሞት አይሆንም እጅን ከፍ አድርግና አይሆንም በለዋከ ከዛ በጣም ይገርም ነገር ሐኪሞች ክርስቲያን ሆስፒታል መጣቁት ረጅሙ ኦፕራሶን ምሰራው ፈረንጅ አለ አየና 27 አመት ህክምና ሰርቻሉ ግን እንደዚህ አይነት እናት አላየሁም አለ ሰውየውን ያስደነቀው ማን ነው አባቴ ነው እግዚአብሔር ነው እዚ ሲጸለይ እዛ ግራ አጋባ ዶክተሮቹን በጣም እኮ ነው የሚገርመው አንዴ በጣም እኮ ነው የሚገርመው አባ ሚለውን ነገር ሰምታል በቃ አበቃ ተብሎ ቤቱ ተስተካክሎ እንጨት ተፈልጦ በቃ የሷ ነገር አክትሟል ተብሎ ወንድሞቼ ተስፋ ቆርጠው በቃ እኮ ሞታለች እና ሲሉኝ አልመጣም እኔ የሰማሁት በዚህ አመት ሞት በቤት አይሆንም የሚል ነው እዚህ አልወጣለት አሜን ብሎ ሄደ ውሃ ተጸልዮ ተሰጠው ሄደ የሞተች ተስፋ የተቆረጠባት ቤተሰብ ተስፋ የቆረጠባት ልጅ ተስፋ የቆረጠባት ህይወቷ ተመለሰ ለጌታ ክብር አታመጡም እሚገርመው ነገር እንደዚህ አለ በዚህ ህመም ውስጥ አለ እንደዚህ አለ እኔና ወንድሜ መካከል በጣም የሚገርም ነገር እኔና ወንድሜ መካከል ከ91 አመት ጀምሮ ቤቱ ፍለፊት ለፍለፊት ነው ልጆቼ የሱ ልጆች እዚህ አይገቡ የኔ እዛ አይሄዱ በኔና በወንድሜ መካከል ጣላትነት ነበር ነገር ግን የእግዚአብሔር ሰው ሐዋርያው እስራኤል እንደዚህ ብሎ ጸለየልኝ ከዚህ በኋላ ሰላም ሆኗል አለ
قدم اند سماچوت فكراچن تكوس نو زاري لا لغيتا كبرامتو منسو بيچا بتام يگرمني ازي ادلم سلكني يسطاو سلكني يسطا كابا سلك سطا فوتو لا يالو يلجون فوتو سطا سمو لا لغرم انتنا نو علالم اچي ميرونا تادل تساكتو لا تال علالم امريكا مدر لا سوت 20 30 امت نورو منوريا بيت مغزات ياقاتاچو سوت እሷ ግን ቪላ ቤት ገዝታለች አለ ሁሉ ሰው ቆሞ ለጌታ ክብር ለጌታ ክብር ጭብጨባ አለታ ንሆግቶ ጋላታይነ ናሹ ተማታይ ንሆግቶ ጋላታይነ ናሹ ተማታይ ናጋጋው ጋላታይ ኤማጋው ቶካጋው ሻቻጋው ኤማጋው ቶካጋው ናጋጋው ኤማጋው tokago nogodo galatai nenasho tamatai kushia baga nogodo galatai nenasho tamatai nagago galatai emago tokago shachago emago nagago tokago yesusao nagago nogodo galatai nenasho tamatai nogodo galatai nenasho tamatai nagago galatai tokago emago shachago pintago nagago otle talegeta ene betam migerme buzu amet yekoyutu algezum boditi albatta kallachu miballich Maryland no minorut susenya uno ganja yesabe siaschagrat Colorado manno Virginia edech Maryland ke Virginia Colorado edech bedech ya amstenya amet no amst amet yekoyeso american ager ust villa bet magzat kabad no gin Jesus kawariya gar misara yisakallat ተባረክ ሁለት ቋንቋ ነው ብዙ እኮ አይደለም ያዋሪው ጸሎት ባይገርም ደሞ የሚገርመው ነገር እኮ ብዙ መሸምደድ አይደለም ይሁን አሹ ምንም ሳያካብድ ይሁንላ እኔ በጣም ብዙ ሰው ገጥሞኛል አትጠራጠሩ እኔ በጣም አስቸጋሪ ሰው ነበርኩ ግን ከሐዋርያው ካገኘው ጊዜ ጀምሮ እዚህ ቤት ቀርቼ እንደሆነ ታውቃላችሁ ለምን ጥቅሙን አይቻለሁ እኔ መዋል የሚገባኝ የት ነው ናቲ ነው ሾንጋ ሌላ ሌላ ቦታ ነው ምንድነው እሱ ነገር እሱ ጌታ ይባረክ እኔ ያለው ነገር ለምን የኔ ብዙ አይደለም ግን ሌላዎቹ እንድትጠነክሩ ነው የሚነግረው የኔ ህይወት የምታውቁት ታውቃላችሁ በእውነት ነው የምላችሁት ግድ የለም ብዙ የሚረብሽ ነገር አለ እኔ ያው ወንጌል መስበክ አልችልም 36 አመት ሾፌር ነኝ ከልጅነት ጀምሮ ምንም ያቆ ነገርን አባቴ ግን እንጤ ነው አሁንም እኔ አሁን በርሃው ነው ያስረጀኝ አባቴ ከኔ ወጣት ነው እናንተ ጌታ ቤት ከገባችሁ ማህያ ጎይና ወለታ ተመይጉ ወይቅድ የዶክት እንዲያዙ ጭራውን የነብሩ ሐዋርያውን ያዙና አትልቀቁ ለምን ጌታ እኮ ከጀርባ አሜሪካን ያለችው ልጅን ስም ጠርቶ ከነገረ የሰማይ አምላክ እግዚአብሔር ኮን እናንተ ሰው ኮ ወይ ጠቅላይ ሚኒስተር አይደለም እግዚአብሔር ኮን እየተናገረ ያለው ለጌታ ከበር ቀደም ስትናገር እንደዚህ ብለ ነበር ስልክን ፎቶ ብቻ ነው የሰጠው ምንም ለሱ ያወራው ነገር የለም ምን አለክ እኔ 1000 ብር ከባንክ አውጥቼ ዛሬ መጨረሻ ነው የሰው ጋብዤ በቴሌቪዥን ሐሙስ ለት ኮንፈረንስ ይጀምራል ማለት አየውና እስቲ የሰው ካገኘ ብዬ ዩኒቨርሲቲ ፊሊፕስ ለዛ ጋር ወረድኩ መጣው እዚች ጋር ቁጭ ብዬ እስክርቢቶ ከሱቅ ገዝቼ አራት ጥያቄ ጻፍኩ በእውነት ነው የሚገርመው አቦታውልቶ ላንተ ምን አለ ያለ አቦታውልቶ ያባቴ ሀገር ነው ጋቼ ነው የምታውቁት አቃላችሁ እዛ ያለው መርገም ይሰበር ተሰብሯል አለ እግዚአብሔር ይባርከው አዋሪውን ያዙት ምናልባት እኔ ጌታ ቢፈቅደኝ አሜሪካ ሄዳለው ቃል ወጥቷል ይላል ይሄዳለው ለጌታ ከበር ብዙ ባላ በዛ ብዙ አለኝ ግን ጌታ ነገ ምስክርነት አለ ነገ ትልቅ ነገር የተሸከምን መጣ ለምን እሱ የሚለው ነገር ወይ እኔ ብዙ ነገር ጠብቅ አትበሉ አንድ ቃል ነው ከሱ ጋር ያለው አምላክ እኮ
እምነትሽ አድኗል ያለው ቃሉ ላይ ለምድ በቃ እሱም ቃል ይዞ እኮ ነው የሚያረው እሱም እኮ እንደነሳው ነው ግን ጌታ እኮ ሾምበቆ ማል ገብቶ እኮ ነው የሚናገረው እን አምናቹ ተቀበሉ ጌታ ይባርካችሁ ተባረከው